የሰላም ቀውስ ለመውጣት የተስተካከለ የአመራር ስልትን መከተል ይገባታል ሲሉ ከአሚኮ ጋር ቆይታ ያደረጉ ምሁራን ገለጹ በአሁኑ ሰዓት ያለው ወቅታዊ ችግር በወቅቱ ማስተካከያ ማግኘት ይገባዋልም ሲሉ ሀሳባቸውን ሰጥተዋል አንዷለመናን ዝርዝር አለው በዚህ ወቅት ሞት እንግልትና ተንቀሳቅሶ መስራት አለመቻል የኢትዮጵያ መገለጫ እየሆነ ነው ይህ ደግሞ ምክንያቱ የተረጋጋ የፖለቲካ ሽግግር አለመኖርና እንደ ሀገር ችግሩን በአግባቡ ተረድተው መፍታት ባለመቻሉ ነው ይላሉ ካሚኮ ጋር ቆይታ ያደረጉ ምሁራን ረዳት ፕሮፌሰር ሲሰዋግቸውና አቶ ዳዊት መሐሬ በቆይታቸው ኢትዮጵያ በዚህ ሁኔታ ውስጥ ስለመገኘቷ በርካታ ማሳየዎችና ምክንያቶች መኖራቸውን ጠቅሰው ያስረዳሉ ከፍተኛ አለመረጋጋት አለ ከፍተኛ የሆነ የኢኮኖሚ ቀውስ አለ። ህዝቦች በማንነታቸው የመፈናቀል የመገደል እና በነጻነት በሀገሪቱ ግዛቶች የትኛውም አካባቢ የመንቀሳቀስ መብታቸው ተገድቧል በማዕከላዊ መንግስቱ ሀላፊነት የያዙ ሰዎች በተረጋጋ ሁኔታ የሀገሪቱን ችግር ከመቅረፍ እና በሚፈለገው ደረጃ ከመምራት ይልቅ ግለሰባዊ ና ቡድና የሆኑ ፍላጎቶች እና የብሄር ፍላጎቶች ተጭነዋቸው በከፍተኛ ቀውስ ውስጥ ነን ብሎ መውሰድ ይቻላል ጤናማ ፖለቲካል ኢኮኖሚ ግንባታ መሰረት ሊሆኑ ሊሆኑ የሚችሉ ተግባራት በአግባቡ አልተሰሩ አስተዳደራዊ ችግር የሌለበት መንግስት የለም ትኛውም አለም ላይ እዚህ ሀገር ግን እያየን የመጣ ነው በጣም አደገኛ ዴቨሎፕመንት ምንድን ነው ካልከኝ የመንግስት አስተዳደር ፖለቲካን በአግባቡ ያልተረዳ በአግባቡ የማይከውን ኢንፋክት ከዚያ በተቃራኒ የሚሰራ ሬጅም ነው እያየን ያለ ነው ማለት ነው ኢትዮጵያ ውስጥ ያለውን ችግር እንዲባባ ያደረገው ተፈትኖ የወደቀ የጎሳ ፌዴራሊዝም ትግበራ መቀጠሉ ነው የሚሉት ሀሳብ ሰጪዎቹ ይህንን የመፍታት ኃላፊነት ያመራሩ ነው ብለዋል መንግስትና በሃይማኖት መካከል ያለውን በጣም ደማቅ ብዥ ሊልብህ የማይገባ ድንበር መሳታል 78 ወጣቶችን ማፈስ ንድ አድዋ በአል ማለማክበር የወጡ ወጣቶች ማለት ነው በሌላም በሌላ በሌላም አፍኖ ሰዎች መውሰድ ጸረ ዲሞክራሲያዊ የሆኑ ጠባያት የዚህ አመራር አንደኛው መገለጫ ነው ወይም የአመራር ቀውሶ አንደኛ መገለጫ ነው ይሄ አይነት አስተዳደር ራሽያን ወደ 1 ሀገር የበተነ ዩጎዝላቪያን ያፈረሰ ሩዋንዳ ያጨፋጨፈ ብዙ ብዙ የአፍሪካ ሀገሮች ላይ የደም ጎርፍ የፈጠረ ስርአት ነው ይሄ ጎሳመር ፌዴራሊዝም ማለት ነው ስለዚህ ይሄ ደካማ የፖለቲካ ካልቸር ሄዶ ሄዶ ምን ወለደ ካል መጥፎ የመንግስት አስተዳደርን ወለደ ይሄ ማህበረሰብ ጋር ያለው ህዝብን የሚያገለግለው ጋቨርነንስ የማን ልጅ ነው ከተባለ የዛ የደካማ የፖለቲካ ስርዓት ልጆች ናቸው እነዚህ ማለት ነው ስለዚህ ይሄ መገለጫዎቹ ምንድን ናቸው ካል ጠያቂነት የሚባል ስርዓት የለም እንደ ህዝብ የመኖር ህልውና ጥያቄ ውስጥ መውደቅ አስቸጋሪ እንደሆነ አንስተው ችግሮች ሁሉ መፍትሄ ያላቸው በመሆኑ በችግሮቹ ላይ የጋራ መግባባት ማምጣት ወደ መፍትሄው ለመሄድ ጠቃሚው መሆኑን አመላክተዋል አን ኤትኒክ ግሩፕን ኤግዚስቴንሽል ክራይሲስ ውስጥ የከተተ አደጋ አለ የህልውና አደጋ አለ በግለሰብ ደረጃ እና እንደ ቡድን የገጠመን ይህሉ እናደጋለ በህይወት ከመኖር መብት ጀምሮ ያሉ ሙሉ ሰብአዊና ዲሞክራሲያዊ መብቶችን አደጋ ውስጥ የከተተ ሁኔታ አለ ማለት ነው እነዚህን ነገሮች ነው ዋነኛ ማድረግ ያለበት በዚህ አቋም ላይ በዚህ አመለካከት ላይ አንድ መሆን ያስፈልጋል ን ይሄንን ደግሞ መፍትሄ ለመስጠት በሚያስችል የፖለቲካ አሰላለፍ ውስጥ ገብቶ መታገል ያስፈልጋል ብቸኛው የፖለቲካ አስተላለፍ ሊሆን የሚገባው ብቸኛው የፖለቲካ አማራጭ የሌለው ይህ ዋንደኛ አጀንዳ ነው ከዚህ የሚቀድም ሌላ አጀንዳ የለም ይሄንን ዳር እስከምናደርስ ድረስ ሌሎች ልዩነቶች በሙሉ በኢደር ተቀምጠው በጋራ በአንድ ልንቆም ይገባል የሚለው አማራጭ አመለካከት አይደለም ወይም አማራጭ አስተሳሰብ አይደለም ወይም ቢሆን የተሻለ ነው ብሎ የሚቀመጥ ምክርም አይደለም በግዴታነት ሊያዝ የሚገባው አቋም በችግር ውስጥ ያለ ማህበረሰብ አለ ችግር ደግሞ በራሱ ችግር ብቻ አይደለም እድሎችንም ይዞ ይመጣል መደማመጥ ከቻል መከባበር ከቻል ችግሮቻችንን ፕራዮሪታይዝ ማድረግ ከቻል ቅድሚያ የሚሰጠውን ነገር ቅድሚያ መስጠት ከቻል ከችግሩ ለመውጣት ብዙ ጊዜ ይፈጅብናል ብዬ እኔ አላስብም ምክንያቱም በአለም ላይ ያሉ ችግሮች ብዙዎቹ መፍትሄን ወልደዋል